ይህ የአፕል ምርት የሆነው በጣም ዝቅተኛ ዋጋ ያለው የኤም4 ማክ ሚኒ ነው። በአሁኑ ሰዓት በማክ ምርቶች ውስጥ በጣም የተወደደ እና በኮምፒውተር ኢንዱስትሪ ውስጥ በጣም ተወዳጅነትን ያተረፈ ማክ ሚኒ ኤም4 ቺፕስ ያለው በጣም ምርጥ ኮምፒውተር ሚኒ ራሷ ስሟ ራሱ ማክ ሚኒ ነው የምትባለው። በአሁኑ ሰዓት በጣም ብዙ ሰዎች እየገዙት ያሉት ነው። ሁለት አይነት ሞዴል የወጣው ኤም4 ሆኖ አንደኛው ፕሮ ነው፣ አንደኛው ደግሞ ቤዝ ሞዴል ነው። እኔ ደግሞ ቤዝ ሞዴሉን የገዛሁት። ስለዚህ በዛሬው ቪዲዮ የምናየው የቤዝ ሞዴሉን ሁለቱን ኮምፔር ማድረግ እንችላለን። እጄ ላይ ባይኖርም ግን ዌብሳይታቸው ላይ ገብተን ምንድነው ዲፍረንት የሚያደርጋቸውንም እሱንም እናያለን። እንደ ስሟ በጣም ትንሽዬ ናት። ዲዛይኗ በጣም ነው የምታምረው። እጅ ላይ እንደምታዩት ይኸው አንድ መዳፍ ነው የምታክለው። በጣም ትንሽዬ ናት፣ ግን ፓወርፉል ነው። እንደንሰቱ ሳይሆን በጣም ፓወርፉል የሆነ ኮምፒውተር ነው ማለት ነው። ለጌሚንግ፣ ለኤዲቲንግ፣ ለሬንደር ራሱ አንዳንድ የተወሰነ ያሰራችኋል። አሁን ቤዝ ሞዴል ስለሆነ ነው። በጣም ለሃይ ፐርፎርማንስ ደግሞ በጣም በቃ ብዙ ነገር ልስራበት ካላችሁ ግን ፕሮ ብትገዙ ደግሞ ሞር የተሻለ ነው። ግን እቺ ራሷ በጣም ፓወርፉል የሆነች ናት። ከፕሮ ጋር የሚለያቸው ምንድን ነው? የተወሰነ የሚኒት ሴኮንድ ነው። ለምሳሌ ኤክስፖርት በምታደርጉ ሰዓት የተወሰነ ደቂቃ የሶስት ደቂቃ የአራት ደቂቃ ልዩነት ሊኖራቸው ይችላል። ይሄ 9 ደቂቃ የሚፈጅ ከሆነ ለምሳሌ ያኛው 5-4 ደቂቃ ነው። ዋጋውን ኮምፔር በምታደርጉ ሰዓት $1,300 ነው የሚሸጠው። ይሄኛው ግን $599 ነው የሚሸጠው። ያ ማለት በጣም እጥፍ የአንድ እጥፍ ልዩነት አለው ፕሮ ስለሆነ ብቻ ማለት ነው። የ600 የ700 ብር ልዩነት ያላቸውን ጋፕ ይሄን ያህል እዚኛው እና ፕሮ ላይ በምታዩ ሰዓት ያን ያህል ልዩነት የለውም። ራሱ ይሄ ብቻ ራሱ በቂ ነው። ለምሳሌ ቤዝ ሞዴሉ በ256 ጂቢ ነው ያላቸው። የፕሮ ሞዴሉ ግን ከ512 ጀምሮ ነው የሚጀምረው። እሱን 512 ከገዛችሁ ፕሮ ነው፣ 24 ጂቢ ራም አለው። ይሄኛው ደግሞ 16 ጂቢ ራም አለው እና በዚህኛው ዓመትም ኤም4 ማክ ሚኒ ለየት ያለው ምንድን ነው ከተባለ ባለፈው የነበሩት ምርቶች የኤም2 ቺፕስ የነበራቸው ቤዝ ሞዴላቸው ከ8 ጂቢ ራም ነበር የሚጀምረው። የዚህኛው ዓመት ግን 8 ጂቢ ራምን አጥፍተውት 16 ጂቢ እንግዲህ አድርገው ይዘው ልመጥተዋል። በጣም ብዙ ኮንተንት ክሬተሮች ቅሬታ አቅርበው ነበረ። በብዛት ደግሞ የአፕል ምርቶች ጂቢ ባሳደጋችሁ ቁጥር፣ ራማችሁን በጨመራችሁ ቁጥር ወይ ኤስኤስዲ በጨመራችሁ ቁጥር በየእንትኑ 200 እያለ እየጨመረ ነው የሚሄደው እና በጣም ኤክስፔንሲቭ ነው። እሱን ከማድረግ ራሱ አንዳንድ ሰዎች ምንድን ነው የሚያደርጉት ኤስኤስዲ ይገዙና በኤስኤስዲ ይሰራሉ። ተጨማሪውን ወይ ራውን ከፍ ያደርጉታል ወይ ኤስኤስዲውን ለብቻው ኢንተርናል ኤስኤስዲ ሳይሆን የሚጠቀሙት ለብቻው ኤስኤስዲ ይገዙና በሱ ይጠቀማሉ ማለት ነው። ግን በአሁኑ አፕል የሁሉንም ቅሬታ ሰምቶ 16 ጂቢ ራም ይዞልን መጥቷል። ስለዚህ ይችኛው 16 ጂቢ ራም በ256 ኤስኤስዲ ማለት ነው ያዘዝኩት $599 ማለት ነው። ያ ማለት በጣም ርካሽ ነው። ስለ ዲዛይኑ ደግሞ በምንመጣ ሰዓት ባክሳይድ ላይ እንግዲህ እንደምታዩት እዚህ ጋር የፓወር ኬብል አለ፣ እዚህ ጋር ኢንተርኔት ኬብል አለ፣ እዚህ ጋር ደግሞ ኤችዲኤምአይ ኬብል አለ፣ አምስት ደግሞ ተንደር ቦት አለው ማለት ነው። ሁለት ከፊት ሶስት ከኋላ ማለት ነው። እዚህ ጋር ቻርጅ ማድረጊያ ራሱ አለው። እዚህ ላይ ሰክታችሁ ስልካችሁንም ቻርጅ ማድረግ ትችላላችሁ። ከሞኒተር ጋር ራሱ ለማገናኘት በዩኤስቢሲ ቱ ዩኤስቢሲ ማገናኘት ትችላላችሁ። አሁን ባለፈው የሰራሁላችሁ የዴል ሞኒተር ከዚህኛው ጋር ለማገናኘት በዩኤስቢሲ ቱ ዩኤስቢሲ ነው ያገናኙት ማለት ነው። ያ ማለት በጣም ሲምፕል ነው። 4K ሪዞሉሽን ማስተላለፍ ይችላል በኬብሉ። አሪፍ የሆነ ሉክ ይሰጣችኋል። ከፊት ለፊት ደግሞ በምናይ ሰዓት እዚህ ጋር የኤርፎን ማስገቢያ አለው ወይ ስፒከር ምናምን ማገናኘት ትችላላችሁ። ወደ ታችኛው ደግሞ በምንመጣ ሰዓት እዚህ ጋር የራሳቸው ማክ ሚኒ የሚል አለ። እዚህ ጋር ደግሞ ሙሉ ዙሪያውን ክብ ፋን አለው ማለት ነው። በጣም ብዙ ስራ በምሰሩበት ሰዓት ይሄኛው እንዳይግልባችሁ ፋን ስላለው ኩል ያደርገዋል ማለት ነው። የራሱ ኩሊንግ ሲስተም አለው። እዚህ ጋር ፓወር በተን ነው የምናገኘው። እንደምታዩት አንድ ፓወር በተን አለው። ስለዚህኛው ደግሞ በጣም ብዙ ሰዎችም ቅሬታ እያቀረቡ ነው፣ እንዴት ከስር ያደርገዋል አፕል። ለምሳሌ ለማብራት ከፈለጋችሁ እታች ይሄንን ወይ ከፍ አድርጋችሁ ነው እንደዚህ የምታበሩት ማለት ነው። አሁን ይሄ ባክ ሳይድ አይደለ ከኋላ ከቲቪያችሁ ኋላ እንደዚህ ከሆነ ፊትለፊቱ ይሄ ነው። ለምሳሌ እንበል ለማብራት ከፈለጋችሁ እዚህ ጋር ይሄንን ከፍ አድርጋችሁ ነው ከስር የምታደርጉት እና ይሄኛውን ፓርት ብዙ ሰዎች ያልወደዱታሉ። እውነት ለመናገር ግን ያው ቅሬታ አቀረቡ እንጂ አብዛኛው ሰዎች ሁሌ ኦን አድርገው ነው የሚተውት። ማንም አያጠፈውም በብዛት አንዴ ታበሩታላችሁ። እድሜ ልካችሁን እንደበራ ነው። ሁሌ ፓወር ስለሚያገኝ ምንም የምታበሩት ነገር የለም። ኮምፒውተራችሁን ብቻ ከቲቪው ብቻ ጠፍታችሁ ትሄዳላችሁ። እችኛዋ ግን ሁሌ ኦን አድርገው ነው በብዛት ሰዎች የሚተውት። ሁሌ ስለማታጠፉት ግዴታ አይረብሻችሁም ማለት ነው። አሁን ደግሞ ወደ ኮምፒውተሩ ሄድና ስለ ስፒከሩ አሳያቸዋለሁ። ራሱ ላይ የተገጠመው ስፒከር አለው። የእሱን ስፒከር ምንድን ነው ድምፁ ምን ያህል ይሰማል አይሰማም የሚለው እንደማንዱ በኮምፒውተር እናያለን። አሁን የሚሰሙት ከራሱ ከስፒከር ውስጥ ነው። እንደንሰቱ አይደለም እውነት ለመናገር አሪፍ ነው። ይሰማል። ለጆሮ ራሱ በቂ ነው። እንግዲህ ውስጡ ኢንተርናል ያለው ስፒከር ይሄን ይመስላል። በዚህ አጋጣሚ ይህ ቪዲዮ ላላያችሁት ገብታችሁ ቼክ አድርጉት። የዚህ ሞኒተር ቪዲዮ ሰርቼላችሁ ነበረ እና ኤዲቲንግ ፐርፎርማንሱ ራሱ ቀርጬላችሁ ነበር። እሱን አሁን ስክሪን ላይ የምታዩት ኤክስፖርቱ ምን ያህል ደቂቃ ይወስዳል ስሰራበት የመጀመሪያ የሰራሁበት እንግዲህ ይሄ አሁን የሞኒተሩ ቪዲዮ ነው። 3 ጂቢ ምናምን ቪዲዮ በ7 ደቂቃ ምናምን ነው ኤክስፖርት ያደረገልኝ።
4K 60 ፍሬም ፐር ሰከንድ ማለት በጣም እንግዲህ በኖርማል ኮምፒውተር ይሄ ደካማ ኮምፒውተሮች ወይ ላፕቶፖች ኤክስፖርት ለማድረግ 1 ሰዓት 2 ሰዓት ነበር የሚፈጅበት። ከዚህ በፊት የነበረው ዊንዶ 1 ሰዓት ምናምን ነበር የሚፈጅበት። አሁን ግን በ7 ደቂቃ እንግዲህ ቺኛዋ ቤዝ ሞዴሏ ኤክስፖርት አድርጋልኛለች። ያለው ፐርፎርማንስ ስክሪን ላይ እንደምታዩት ይሄን ይመስላል። አጠቃላይ ስለዚህ ካወራን ስለ ኢንተርናሉ ደግሞ ስንመጣ M4 Pro እና M4 ልዩነታቸው እንግዲህ ፊት ለፊት እንደምታዩት ሪዛልቱ ይሄን ያሳያል፣ በሲፒዩ ማለት ነው ፐርፎርማንስ። ይሄንን ግን የምናገኘው በ599 ዶላር ነው። እንደዚህ አይነት ፐርፎርማንስ ልዩነታቸው እንግዲህ በጣም ይሄን ያህል ልዩነት ጋፕ የላቸውም። ከቤዝ ሞዴሉና ከፕሮ እንደምታዩት ነው ዋጋው በጣም እጥፍ ልዩነት ነው ያለው። የአንድ እጥፍ ልዩነት ፕሮ ለሚገዛ ሰው ለምሳሌ ከፕሮ አንጻር ሁለት ይሄን መግዛት ይችላሉ። ፐርፎርማንሱ በምታዩ ሰዓት ግን ሲፒዩ ራሱ ይሄን ያህል ልዩነት የላቸውም። ግን አይገርም እቺን የምታህል አሁን በፊት ኮምፒውተር የምታውቁት ትልቅዬ ኮምፒውተር ነው። በቃ ከስር እንደዚህ ዴስክ ጋር የሚቀመጠው ማለት ነው። ትምህርት ቤት ራሱ ስትሞሉ አይታችሁ ከሆነ በፊት ኮምፒውተሮቹ፣ አሁን ራሱ የሚገጣጠሙት የጌሚንግ ኮምፒውተሮች እንደምታዩት ነው። ትላልቅ ነው ቦርዳቸው፣ ራማቸው ምናምን፣ ውስጡ ፋኑ ውስጡ የተገጠመለት ምናምን እንዳለ የምታዩት ነገር ያው ትልቅ ነገር ነው የምትስሉት። አሁን ግን አፕል ምን ያህል ኢንጂነሮቹ ቢጠበቡበት ነው እንደዚህ እቺን በምታህል ዲዛይኗ ታምራለች። እቺን በምታህል ግን ፓወርፉል ሁሉ ነገር ውስጥ የተገጠመለት ሌሎቹ ጌሚንግ ፒሲዎች የሚያጫውቷችሁን በዚህ ራሱ ጌሚንግ መጫወት ትችላላችሁ። እና በጣም በጣም የሚገርመኝ ነገር እቺን በምታህል ነገር ይሄ ሁሉ ፐርፎርማንስ ማሳየቱ አፕል በጣም ሌላ ሌቭል ላይ ደርሰዋል። ጌሚንግ ላይ ደግሞ በጣም ፎከስ አድርገው እየሰሩ ነው። የሚያሳየው እንግዲህ እሱ ነው። ለጌሚንግ ለሚጫወቱ ሰዎች ራሱ ፓወርፉል የሆነ ኮምፒውተር እያመረቱ ነው ማለት ነው። እንዴት አያችሁት? እስቲ እናንተ ምን እያሰባችሁ ነው? ኮሜንት ላይ ሀሳባችሁን አስቀምጡልኝ። 599 እና 1399 ብር ልዩነቱን ለእናንተ ልተውላችሁ። ፕሮ ሞዴሉ እና ቤዝ ሞዴሉ ያለው ዋጋ ልዩነት ከፐርፎርማንሱ እና ከፓወሩ አንጻር ስናይ ለእኔ ይሄኛው ተመራጭ ነው ብዬ ነው የማስበው። ፕሮ ሞዴሉ ይሄን ያህል ማተር አያደርግም፣ ግን አብዛኛውን ሰው በምናይ ሰዓት ሊገዛው የሚችለው ይሄንን ነው። የወደዱትም አብዛኞቹ ይሄንን ነው ማለት ነው። ለምን አፕል በአሁኑ 16 ጂቢ ራም ስላመጣልን ኤስኤስዲውን ኤክስተርናል ስለምንጠቀም ዋጋውም አፎርደብል ስለሆነ በጣም በጣም ብዙ ሰዎች ይሄንን ነው እየገዙት ያሉት። ይሄንንም ነው እናንተም ልትገዙት የምችሉት በእርግጠኝነት ከምታገኙት ጥቅም አንጻር። ለጌሚንግ ከፈለጋችሁ፣ ለኤዲቲንግ ከፈለጋችሁ ፓወርፉል የሆነ ኮምፒውተር ስለሆነ ይሄንን ነው በብዛት ሰው የሚመርጠው። ለምን እጥፍ ከፍሎ ሰው ይገዛል። ስለዚህ አብዛኛው ሰው ይሄንን ነው የወደደው ማለት ነው። እና በአጠቃላይ እንዴት አያችሁት የዛሬ ቪዲዮ እስቲ ምን ይመስላል? ይሄን M4 Mac Mini እንዴት አያችሁት? ኮሜንት ላይ አሳውቁኝ። ለዴስክ ሴታፔ ይሄንን መርጫለሁ። እናንተስ ምርጫችሁ ምንድን ነው የሚለውን በኮሜንት አሳውቁኝ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። የዛሬ 3 ሳምንት ምናምን ኢትዮጵያ ነበርኩ እና ኢትዮጵያ በብዛት ቪዲዮ እየሰራው ነበረ። አንቦክሲንግ ቪዲዮ ወይ ሪቪው ቪዲዮ አልሰራውላችሁ ነበር። አንዳንድ ሰዎችም ኮሜንት ላይ ጠይቃችሁኛል። ግን ያው አሁን ተመልሼ መጥቻለሁ። ኢትዮጵያ ስሄድ እቃ ሁሉ ሴታፔ ሁሉ ነገር ስለሚዘበራረቅ ሴታፖች እንዳለ እዚህ ስላሉ ቪዲዮ ለመስራት አይመችም የሪቪው። ግን ኢትዮጵያም ስሄድ ደግሞ ሪቪው የሚሰሩ ስራዎችም ስላሉ እነሱን ነገሮች እጄ ላይ ማገኝ ከሆነ እዛም እጄ እንግዲህ ሪቪው እናደርጋለን። አሁን ተመልሰን ወደ ስቱዲዮችን መተናል። ስለዚህ አሁን በመጣሁበት ሰዓት ደግሞ የዴስክ ሴታፕ እንግዲህ አፕግሬድ እያደረኩ ስለሆነ የሞኒተሪን ቪዲዮ አይታችኋል። አሁን ደግሞ የማክ ሚኒን የሰራሁት። ቀጣይ ደግሞ እንግዲህ በሌላ ቪዲዮ እንመልሳለን። ወይ በካሜራ እንምጣ፣ ወይ በላፕቶፕ እንምጣ፣ ወይ በስፒከር። እናንተ እስቲ ኮሜንት ላይ አሳውቁኝ ቀጣይ ቪዲዮ ምን ሊሆን እንደምትፈልጉ። ለምሳሌ የአፕል ማክ ፕሮ አልሰራሁላችሁም። ካሜራዎች አሉ፣ ብዙ እቃዎች አሉ ገና ልሰራቸው ያሰብኳቸው ያልሰራሁላችሁ ማለት ነው። ይሄንን እስቲ ሪቪው አድርግልን የምትሉት ካለ በኮሜንት አሳውቁኝ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ከተመቻችሁ እስቲ በላይክ አሳውቁኝ ማለት እናም ሁሌ እንደምላችሁ የእናንተ ኮሜንትና ላይክ ለእኔ ይጠቅመኛል ማለት ነው። እናንተ ኮሜንት ላይ በመሳተፍ የእናንተን ተሳትፎ እያየው አልፎ አልፎ እየመጣው ጊቫዌ ስለማዘጋጅ የምመርጠውም ከእናንተ ከኮሜንቶች ውስጥ ስለሆነ ሁላችሁም እንግዲህ ሁሌ ተሳተፉ ማለት ነው። ስለዚህ የእናንተ ተሳትፎ አይቼ ስለሆነ እድሉ እንዳያመልጣችሁ ተሳተፉ እላለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ እንግዲህ ፒስ አውት እያልኩ ሰናበታችኋለሁ። ይመቻችሁ። ፒስ